Hai, îndienaci, salam, FMI, ca FM Computer Tutorial Class, sare și la cei care au tutorial, Photoshop, atacăm, betamele că te nu Photoshop, atacăm să nu normal că very beginning este poți să ai că very beginning o gând, te nici vor editing, e care asararocin la mai et, la masa et, fel de gând, background, mai care mi palo asam, discuție mi-a ስለ ባክግራውንድ ማምጣትና ማስቀመጥ ባክግራውንድ ለመቀየር የምንጠቀመው የመጀመሪያው ስቴፕ ባክግራውንድ እንዲቀየርለት የፈለግነውን ፎቶ ሄደን ሰለክት ማድረግ ቢሆን ሰለክት የምናደርገው በምን ያክል ደብስ ነው? ምን ያህል ጥራት አለው? ሰለክሽኑ ምን ያህል ጥራት አለው? ያ ጥራቱ ካልጠበቀ ከባክግራውንዱ ጋር መርጅ ስናደርግ ወይም ስናገናኝ የእሱ እንዳልሆነ ያሳውቃል። የባክግራውንዱ እንዳልሆነ ያሳውቃል። ያ እንዲቀር ደግሞ ሪፋይኔጅ እንጠቀማለን። ሪፋይኔጅ እንዴት እንደምንጠቀም አሳያችኋለሁ። ሌላኛው ኮንሰፕት እዚህ ጋር መመልከት ያለባችሁ የፎቶችሁን ወይም የፎርግራውንዱን ሳይዝ ከባክግራውንዱ አንጻር መመልከት መቻል አለባችሁ። የሆነ ነገር መጥቶ ከኋላ የተቀመጠ እንዲመስል መደረግ የለበትም። እዛው ቦታ ላይ እንደተቀመጠ ወይም እዛው ቦታ ላይ እንዳለ አድርገን ለመስራት ሳይዙ አስፈላጊ ነው። ሰሌክት አድርገን ስናመጣው ፎቶውን ወደ ባክግራውንድ ወደ ፈለግንበት ባክግራውንድ ስናመጣው የፎቶው እና የባክግራውንዱ ሳይዝ ሊመጣጠን ይገባል። ካልሆነ አሁን የሳይዝ ችግር ስለሚገጥም በአንድ ካሜራ የተነሱ አይመስሉ አይመጣጠኑ። ለዛ በቀላሉ መለየት እንችላለን። የራሱ እንዳልሆነ በቀላሉ መለየት ይቻላል። ኦኬ፣ ቀጥታ ወደ ቱቶሪያሉ እንግባ። አሁን የምንሰራውን ላሳያችሁ። ኦኬ፣ ይሄ ባክግራውንዱም ፎቶውም ከተለያየ ቦታ መጥቶ ነው የገቡት። አንድ ላይ መርጅ ተደርገው ባክግራውንድ ቼንጅ ሳደርግ ነው እንደዚህ የመጡት። ኦኬ፣ በግል ደረጃ እንዴት ነበሩ የሚለውን ነገር ስንመለከት ይሄ የሞዴሉ ፎቶ ነው፣ ባክግራውንዱ ሌላ ነው። ዜን ባክግራውንዱ ይሄ ነው እኔ የተጠቀምኩት። ይሄኛውን ባክግራውንድ ለሞዴሉ እጠቀማለሁ ማለት ነው። ይሄኛው እንግዲህ ራንደም ሰለክት ከሉ አንድም ከለር ማቹ በጣም ስለመሰጠኝ ነው የተቀበልኩት። እናንተ የፈለጋችሁትን ማስገባት ትችላላችሁ። ኦኬ፣ this is our target። ይሄኛው ነው የምንሰራው። ይሄኛው ነው የምናመጣው እነዚህ ሁለቱ ፎቶዎችን በመጠቀም። ኦኬ፣ ታርጌታችን እነዚህ ሁለቱ ፎቶዎችን በመጠቀም ሞዴሉ አለ፣ ባክግራውንድ ብለን የመረጥነው አለ። እነዚህ ሁለቱን በመጠቀም እንደዚህ ኮምባይንድ የሆነ ስራ ፎቶሾፕ ላይ ማሳየት ነው። ለዚህ እንግዲህ ስራ ቀዳሚው ስራችን ሰሌክሽን ይሆናል። ሰሌክሽኑ ፐርፌክት ካልሆነ፣ ሰሌክሽኑ ላይ ጋፕ ካለ አይመጣም እንደዚህ። ለምሳሌ ፀጉር አካባቢ መጋዝ ይሆንባችኋል። እንደዚህ ልብስ ላይ እነዚህ የተሸበሸቡ አካባቢዎች ላይ ሌላ ከለር ሊገባ ይሞክራል እና እንደዚህ አይነት ኢረሮች ሊፈጠሩባችሁ ይችላሉ። ኦኬ፣ ወደ ስራችን ስንመለስ ሲኤስ ሲክስ እጠቀማለሁ። እናንተ ሲሲ መጠቀም ትችላላችሁ፣ ችግር የለውም። ኦፕን ዴስክቶፕ፣ ሶሪ ዴስክቶፕ ፎቶሾፕ ቲዩት በምለው ላይ አስቀምጫለሁ። this is i think my background okay yeah አሁንም ያኛውን እከፍታለሁ። open this is my model okay ይሄኛውን ስራውን ለመጀመር ባክግራውንድ የምለውን ሌየሩን ወደ ዜሮ ማምጣት ይጠበቅብናል፣ ካልሆነ አይሰራልንም። ሌየሩን ወደ ዜሮ አመጣን።
Okay, then zoom out. Okay, photo and the sim at all. Kaza selection tool. Here we have selection tool. Selection tool alla, yenyaw selection tool no, ka selection tool yemin martaw yetnyaw no, kick selection enmartallan. Enmartna yenyaw be minus alla, be minus yallon ode sigat matuna positive or plus la itamatallachu. Then select it. Select. Înastăcăcălăle, ne-au tot un înastăcăcă, înastăcă păcăcăle. Okay, very good. Este hei, vă dau să mă păcăcălăle pe minus. Here. Minus. Okay, very good. Here we have to use class. Yeah, good. Here we have to use plus, a little bit plus. Okay. Very good. Lăsăm selectorul size din canvas, trucarul în alăt. Select, come on. Okay. Okay, come here again, very good, select it, yeah, here we have to do plus, because there is some problem, okay, very good. Very good. Now, verify each and every factor. Yes. Now, resin metal. Minus. Did it. Very good. Okay.
አሁን ሰለክሽኑን በትክክል ሰለክት አድርገናል። ይሁን እንጂ አሁን ያሉብን ችግሮችን መመልከት ስላላችሁ ዙም ታረቁና ጸጉር አካባቢ ሄዱ። ጸጉር አካባቢ ስትሄዱ በደንብ ዙም ስታረጉ ታያላችሁ ያው ወጣ ያለ ጸጉር አለ። እዚህ ጽም አካባቢ ስናይ ወጣ ወጣ የሚል ነገር አለ ጸጉር ይሄ ወጣ የሚል ነገር አለ። እነዚህ መግባት አለባችሁ። ኖርማል ጸጉር መሆን አለበት። እኛውን ለመስራት ምንድነው የምታረጉት? እዚች ጋር መታችሁ ሪፋይን ኤጅ እቺኛዋን ትመርጧታላችሁ። ሪፋይን ኤጅ ቬሪ ጉድ። ሪፋይን ኤጅ ትመርጡና ስማርት ራዲየስ ስማርት ራዲየሷን ትንሽ አድ ታደርጉና ዴን ጭኛዋ ትንሽ አነሰችብን። እዚች ጋ ብሩሿን መታችሁ ከፍ ታደርጓታላችሁ። በቂ። ከዛን እዚ ጋ መጋዝ የመሰለውን ጸጉር ሰለክት ስታደርጉ ይወጣላችኋል። እዚህ ጋር እንመጣና ሰለክት ስናደርግ ይወጣል። ትክክለኛ የሰውየውን ጸጉር እናገኘዋለን። በጣም ጥሩ። ከመጋዝነት ተገላግለናል ማለት ነው። እሺ፣ ስሙዝነስ ትንሽ አድ እናድርግ። ጉድ። ቴን ፌዘር ሪሙቭ መጋዟን እያስወገድናት ነው። እሺ ዲኮሬሽን 50% በቂ ነው። ኦኬ እንላለን። ያ ዊ ዲድ ኢት ዴን ሌየር ሰለክተር ስላደረግን ችግር የለውም። እዚህ ጋር ትመጡና እዚችኛዋን ከርሰሯን ትመርጧታላችሁ። ዴን ዩ ካን ቴክ ኢት ኤቭሪዌር። ኦኬ አይ ዋንት ቱ ፑት ኢት ሂር። ኦኬ እዚህ ለቀዋለሁ። ትንሽ ሳይዝ ልስጠው ባክግራውንዱ አንጻር ትንሽ ከፍ ማለት ያለበት ይመስላል። ባክግራውንዱ ትንሽ የመግዘፍ ባህሪ ስላለው ትንሽ ከፍ እናድርግ። የፈለጋችሁበት ቦታ ላይ ማኖር ትችላላችሁ። ለእኔ ትክክለኛ ቦታ ነው ብዬ ማምነው። This is perfect place for my photo. Okay. የኛውን ቦታ መረጥኩት። Select. Sorry. Save as. Then. Desktop. እዚህ ላይ እየሰራን ነበር ነው። Okay. Select and select in background background then I have to make it jpg jpeg or
GPE. Ok. Then save it. Ok, do it. Așa, zi-mă ta. Desktop. Photoshop tweet. Select in the background. This is what I have done. By combining two photos. Ulettunem enesi ihen in the background ihenyaw the normal photo. በመጠቀም የሰራሁት ፎቶሾፕ ይህንን ይመስላል። እናንተ በፈለጋችሁት መልክ መስራት ትችላላችሁ። የቀድሞው ይሄ ነበር። አሁን የሰራነው ሰለክት ኤን ባክግራውንድ ይህንን ይመስላል። ኦኬ ታንክ ዩ አመሰግናለሁ ስለተከታተላችሁ። ዩቲዩብ ቻናል ሰብስክራይበር አርጉልኝ። የምለቃቸው አዳዲስ ቪዲዮዎች እንድደርሷችሁ ማንኛውም በኮምፒውተር ዘርፍ ላይ የሚሰሩ ስራዎችን በኮምፒውተር ሳይንስ ወይም በአይሲ ቴክኖሎጂ ኢንፎርሜሽን ቴክኖሎጂ ላይ ያሉ ኮንሰፕቶችን መካፈል እንችላለን። ኮመንት አድርጉኝ ኦር በኢሜይል አድሬሴ ጻፉልኝና ምን እንደሚያስፈልገን የቆየየን መሄድ እንችላለን። ለዛሬው ክላስ በጣም አመሰግናለሁ። ታንክ ዩ።